እግዚአብሔር ይመስገን ሰላም ነኝ። ዛሬ በዩቲዩብ በዌብሳይት በተለያዩ ማህበራዊ ሚዲያዎች ተከስተናል የኛ ኤሌኮም ብለናል። በአዲስ መልክ የኛ ኤሌኮም ስኬት መፈለግ መወሰን መተግበር ብቻ ነው የሚጠይቀው፣ ተግባር ደግሞ የጋራ ነው። አብረን ሰርተን አብረን እንለወጣለን። ዛሬ ላሳያችሁ የፈለኩት ልክ እንደምታዩት ቲቪ ልክ እንደጋ ፓወር ስንሰጠው ያው ልክ እዚህ ጋር ኖርማል ፓወር ይመጣል። ላይቱ ይበራል፣ ውስጥ ለውስጥ የሚታየው ከዛ ውጭ እንትን የሚለው ነገር የለም። ተከተሉኝ አብራችሁ። ቀጥታ እንትናችን እንፈታለን። ትንሽ ይሄ አለመፍታት ይቻላል፣ ነገር ግን እኔን ስራ እንዳያስቸግረኝ ቦታ ጠበብ ያለ ስለሆነ ያንኛውን ነገር እንትን ለማለት ነው። የእናንተ ሰፋ ያለ ቦታ ከሆነ ጀስት ያንኛውን መቆሚያውን አለመፍታት ትችላላችሁ። ኦኬ፣ አሁን መቆሚያ መፈትቼ ጨርሻለሁ። ከዚህ በኋላ በጥንቃቄ እስክሪኑን እንዳይሰበር ምን ያው ኤልሲዲ ስንጠግን መቼም ጥንቃቄ ስለሚያስፈልገው ይህን እናደርጋለን። ከዛ በኋላ እያንዳንዶችን ቁልፍ እንፈታለን ማለት ነው። ስታውን ፈትቼ ጨርሻለሁ። ፈተዋችን ብሎኖች ያው በጥንቃቄ መልሰን መግጠም ስላለብን እናስቀምጣለን። ከዛ ይሄ ስማርት ቲቪ ሪሲቨር ቢውልቲን ነው፣ በውስጡ ሪሲቨር አለው። እስኪዚህ አንዳንድ ነገር ልበላቸው። እዚህ ጋር የስፒከር መስመር ነው እነዚህ የሚፈታቸው፣ ልክ እንደምታዩት ማለት ነው። ስፒከር እንመክላለን። ከዛ እነዚህ የፔናሎች ናቸው፣ የሎክ እና የሎኮች ነው፣ የሎክ ማረጊያ ነው። ይሄ ፓወር ኮርድ ነው። ይህን እናላቅቃለን ማለት ነው። ይህን ካላቀቅነ በኋላ ይህን በጥንቃቄ እናስቀምጣለን።
ቮልት መኖር አለ መኖር ካስነሳን በኋላ ያንዳንዱ ፓርቶችን ቼክ እናደርጋለን። ላይት ነው ወይስ ቦርድ ላይ ነው ችግር ያለ ምናምን የሚለውን ነገር ቮልት አውት የሚያደርገውን ቼክ እናደርጋለን ማለት ነው በትንካይ። ያንኛው ባከበሩ ስለሚያስቸግረኝ እንደዚህ አድርጌ በዚህ ቢችን ያዘጋጃት ነገር ነች ከሮጌ ላይ አጥቷት የማንኛውም ይሆናል ኤልሲዲ ችግር የለም መሰካት ነው ዝም ብሎ እንደዚህ ነው ሊሰገት ይሄ ላይት መጣ ታይማ ከዛ ላይት እንደመጣ ምን ነካው ፓወሩን ነካለታል ከዚህ በኋላ ምን አደርጋለሁ እያንዳንዷን ፓወር እንትን አካለው ማለት ነው እንዴ ስከረክዋለሁ ያ እያችሁት ያኔ ፖላሪቲ ነው የሚያሳየው ማለት ነው 42 ማለት ነው 2 ቮልት ማለት ኦልሞስት በቃ ቦርዱ ኖርማል ነው ከተም ግን ምን አደረገውን ስክሪን መፍታት ነው የሚሄደው ማለት ነው ወደ ስክሪን መፍታት እንሄዳለን ማለት ነው ይሄን ነክለን ቼክ ማድረግ እንችላለን አይው 42 ቮልት ስለዚህ ኤልዲ ወደ ላባክ ላይት የሚወስደው መስመር ቦርድ ላይ ያለው ነገር ይሄ ፓርት ኖርማል ነው ማለት ነው አሁን ከተታ ችግር ያለ ባክ ላይታችን ነው ባክ ላይታችን ቼክ አድርገን ባክ ላይታችንን ቀይራለን ማለት ነው ምን ኦልሞስት በቃ ከተታ ስክሪን ወደ መፍታት ነው ይልቀ ያለውትኝ ስክሪኑን ልፈታው ነው ትንሽ ጥንቃቄ ያስፈልጋል በጣም ተሰባሪ ስለሆነ ኤልዲዎች ቀላል ብሮክ የሚያደርጉ ነገሮች ስለሆነ ያን ነገር ጥንቃቄ በማድረግ መፍታት ከዚህ ከታች በኩል አራት ቡለኖች አለ ለነዚህ ለስማርት ቲቪ 32 ኢንች እነሱን ከታች ፈተው ይሄ ልክ ወደ ፒናል መሄደው መስመሩን እናላቀቃለን ማስት ፓወራችን ሪሞቭ እናረጋለን ፒናሉንም አስወጣድኩ ከዛ በኋላ እነዚህ እንትኖች አሉ እዚህ ማስቲሾችን እናላቀቅና ቀጥታ ስክሪን ማንሳት ላይ እየገባው ነው ማለት ነው። እሺ ተነቃቄ ከላይ ያለው ስክሪን ጋርድ እና ያነሳው ተለጥ ኖርማል ስክሪን እና ተራሰ በጣም ጥንቃቄ ሳይን ጥንቃቄ የተሞላበት ቢሆን ይመረጣል ኦኬ አይው አንስቻለሁ
ካራ በኋላ እዚች ጋር በጠነቀቀ እጅት እንዴት እናደርግና ሌብል የሆነ ቦታ መርጠን ፍሬማነች ታች ባክላይቱንና የባክላይቱን እንትን ሪፍሌክተር አረ እንትን ላምቲዝ ማለት ነው። እነዚህ እንትኖች ናቸው ኖርማሊ በትክክል ወደ እያንዳንዱ ስክሪን ሙሉ በሙሉ ባክላይቱ ረሽቶ እንዲሰራም ታረግ ነገር ነው። እዚህ ይችት ታናም ካረግን በኋላ እዚህ ጋር ብሎ ነች አሉ እንግዲህም ሌላ ቦለን አለ ላይት ማለት ይሄ ነው ኖርማል ለስክሪኑ ሙሉ በሙሉ ላይት እንዲሰጥ የሚያደርገው ይሄ ነው። በዚህ አማካኝነት ነው ኖርማሊ ልክ ምን አይነት ቴሌቪዥን ላይት የሚመገበው አካል ይሄ ነው ማለት ነው። አሁን ችግር ያለ እዚህ ጋር ነው። ይሄን እንቀይራለን። ሁለቱንም ገበያ ላይ አለ። የትኛውን ገበያ ላይ ማግኘት ትችላላችሁ? ባክላይት የሚሸጥባቸው የኤልሲዲ ቃዎች የሚሸጥባቸው ነው የኤልዲ ቃዎች የሚሸጥባቸው በሙሉ እዚህ ባክላይት በሳይዝም በተለያዩ መጠኖች አሉ። የትኛውን ገበያ ላይ ማግኘት ትችላላችሁ? አሁን ኖርማሊ እንስ ቀይረው እንደተከታታኝ ኦኬ ገበያ ላይ የሚሸጠው ባክላይት ይሄን ይመስላል። አያችሁት? ከኋላው እንደዚህ በሰማያዊ ወይም በቢጫ ወይም ደግሞ በግሬ ከለር ሊሆን ይችላል። የታፈኑ እንትን ፕላስቲኮች ናቸው። እነዚህ መላጥ አለብን ስናስቀምጥ። ተከታታዩኛላችሁ ተከታተሉኝ። እስቲጋ ቼክ እናደርጋለን እንደዚህ ሰክተን ይሄው ያርገን በትክክል ወደ መስራት ወይም ደግሞ ኮኔክት ወደ ማድረግ ከመሄዳችን በፊት ቀድመን ቼክ እናደርጋለን ማለት ነው። አልሰን ምን ሰጣዋለን ፓወር ለቴሌቪዥኑ ፓወር ልሰጠው ነው። ቼክ ላረጋው ስለሆነ ማለት ነው። ሰጠውት እዚህ በኋላ ፓወር በተን ነካለው። እዚች ጋር
ቼክ ሳደርክስ እንደነቀልኩት ሰክሰክ ስለቀረ ነው። ኦኬ እንደዚህ በሚሆነበት ጊዜ ምን እናደርጋለን? ይሄ ዋው አያችሁት? በቃ ፐርፌክት አሁን ሰራ ማለት ነው። ቻናሌ ቤተሰቦች እንዳያችሁት ያው ሰራ ማለት ነው። ከሰዓት አንፃር አሴምብል እናደርገውን ቆርጫለሁ። ያው ዲሲ አሴምብል ስናደርግ ያስወሰድነው ፕሮሲጀር ወደ ኋላ ተመልሰን ቴሌቪዥኑን መግጠም ነው። ቪዲዮውን ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ አድርጉ። ወሌላ አዲስ ቪዲዮ እስክንገናኝ ድረስ መልካም ጊዜ እመኝላችኋለሁ። ባይ ባይ ቻው።